እግዚአብሔር አምላክ ይተባረከ ይሁን ትንሽ እግዚአብሔርን ቃል አካፍላችኋለሁ በዚህ በዘዳግም 26 ላይ ከዚህ በፊት ያነበብኩት ቃል ነው በረከታችንን መቁጠር በሚል ሐሳብ ትንሽ እናገራለሁኝ በዚህ ሐሳብ ላይ እግዚአብሔር ብዙ ጊዜ በሕይወታችን ገብቷቸዋል ሰዎች ስለሆነ አዲስ ነገርን የመፈለግ ጉዳይ አለ እግዚአብሔር ገነትን የሚያክል ከራሱ ጋር ሰጥቶት ሰው ቀጥሎ እግዚአብሔር ወይ ከለከለው ነገር ያስፈልገው ሰው ሁሉ ጊዜ በተደረገለት ሳይሆን በሚፈልገው ነገር ውስጥ ደስታ ያለ ስለሚመስለው ነው የተናገርኩት ነገር በተደረገልን ነገር ውስጥ ሳይሆን በሚፈልገው ውስጥ ነገር ደስታ ያለ ስለሚመስለው ነውና በረከትን መቁጠር በሚል ሐሳብ ትንሽ ሐሳብ እናገርና እንጸልያለን እግዚአብሔር በመካከላችን ድንቅ አለው አሜን ኢየሱስ ጌታ ነው በቀደም ኦሄር ነበርኩኝና ኦሄር እዛው በቆምንበት ስቴጂንግ ኤሪያ በቆምንበት ውስጥ በውስጤ እየጸለይኩኝ ያንጎራጎርኩኝ እግዚአብሔርን ነገር እዛ ደረሰኝና ከስተመሮች ጫንኩኝና ሌላ ጊዜ ብዙ ጊዜ አላደርገውም ግን የዛን ጊዜ መዝሙር ከፈትኩኝና እነሱ ሁለት ናቸው ያወራሉ እያወሩ እኔ መዝሙሩን እየዘመርኩኝ ነው የሚሄደውና ወደ ሰበር አካባቢ ነው የሚሄደው በጣም ጨለማ ነው ቀስ እያልኩኝ ለካ በእግዚአብሔር መንፈስ ተመትቻለሁ ታውቃላችሁ የእግዚአብሔር ህልውና በቃ በኃይል አሜሪካ ከመጣሁ ጊዜ ጀምሮ እንደዚህ እግዚአብሔርን ፕሬዘንስ ሴንስ አድርጌዋለሁ የሚገርማችሁ መዝሙሩን እየከፈትኩኝ ሪፕሌይ አድርጌዋለሁ አንደኛው መዝሙር ስፔሻሊ በጣም እየዘመርኩኝ እንባዬ ለካ ይፈሳል እነሱ በኋላ ያወራሉ አያውኝም መጨረሻ እንባዬ እንደሚፈስ ትዝ ያለኝ ከፊቴ የሚመጣው መኪናና መብራት ማየት ሲያቅተኝ ነው የሚገርማችሁ ነገር ከዛ ላቆም አልቻልኩም በቃ በውስጤ እየጸለይኩኝ እነሱ ያወራሉ የራሳቸውን ነገር እና እነሱን ድሮፕ አደረኩኝና ስመለስ ኦልሬዲ ወደ 18 ወደ 20 ማይል ነው ተመልሼ እንደገና የነደው እስከዛ ድረስ እስከ ኦሄር እስከመጣ ድረስ እንባዬ አልቆመም ነበር የእግዚአብሔር ህልውና የእግዚአብሔር ፕሬዘንስ በኃይል መጣ በቃ በታክ ውስጥ እግዚአብሔር እኮ ሲመጣ በቃ ምን እኮ ኢየሱስ ጌታ እግዚአብሔር ሲመጣ እኮ በምንም አይነት ሁኔታ ውስጥ አምልኮ እኮ ማለት ኢላ ኢላ አንድ እግዚአብሔር ሲናገር በየትኛውም ሁኔታ ውስጥ እግዚአብሔር ሲመጣ ምላሽ መስጠት ነው እና በቃ በእንባ ተሞልቼ ተመልሼ ወደ ኦሄር መግባት ነበረብኝ ገባሁ ከዛ በኋላ የሚገርማችሁ እግዚአብሔር ይሄንን ቃል በውስጤ በኃይል አፈሰሰ እና ይሄ ቃል በቃ አሰብኳቸው የባለፈው ዘመኖችን አጠረጠርኳቸው የእግዚአብሔር ተአምራት የእግዚአብሔር በጎነት የእግዚአብሔር ደግነት የእግዚአብሔር ምሕረት የሱ ቸርነትና የሱ ማንነት ብቻ ሰው ያደረገኝ ሰው እንደሆንኩኝ ይኸውላችሁ እግዚአብሔር እንደረዳን ወከና በሚሰጠው መመላለስ ካቃተን ነጋችን አደጋ ውስጥ ነው ያለው አሁን የደረስነው እዚህ ለመድረስ መታወቂያ ስላለን አይደለም እግዚአብሔር በክፉ ቀናችን ስለረዳን እግዚአብሔር ከሞት ቀኖቻችን ስላስተላለፈ ነው እግዚአብሔር በነፍሳችን መካከል ጣልቃ የገባ ስላገዘ ነው ይኸውላችሁ መጽሐፍ ቅዱስ እኮ ሲናገር በራ መዝሙር ሊረግም እንደነበረ እኮ ሙሴ ሲጽፈው ነው እኮ የበኋላ የተነገራቸው እስራኤሎች እኮ ያቁ እስራኤሎች ይዘቃሉ ሙሴ መጨረሻ ላይ እኮ ፔንታቶኩን ሲጽፍ እኮ ነው ያን ታሪክ ያስቀመጠው ከጠላት እኛን በዚህ ምድር ላይ የማቆየትና እኛን በዚህ ምድር ላይ ሰክሰስ ሆነን እንድንኖር ስለሚፈልግ አይደለም እግዚአብሔር በሕይወታችን ጣልቃ እየገባ ከሞታችን ቀን በሚቀድም ምሕረት እግዚአብሔር በነፍሳችን ላይ ስለመጣ አረ ኢየሱስ ጌታ በቃ ያለፉት ዘመኖችን አውቀለጥንቋቸዋል ዳዊት ይናገር በቃ ለካ ምሕረቱ ነው ሰው ያደረገኝ ለካ ደግነቱ ነው ሰው ያደረገኝ አንቱ ለመባል ያስበቃኝ እንኳን ይኸውላችሁ አይኖ እኛ ደግሞ የኪዳኑ ሰዎች የአዲስ ኪዳን ሰዎች ምን ያለዳ እንዳለብን ነግራቸዋል እግዚአብሔር ታማኝ ነው አሜን ይበልዝቡን አሜን ኢየሱስ ጌታ በዚህ ባለፈው የተናገርኩበት ሐሳብ ፕሮግራም ስመጣ ትንሽ ሐሳብ ነግራችኋለሁ በዚህ በምዕራፍ 26 ዘዳግም ላይ ያለውን ሐሳብ አምላክ እግዚአብሔር ርስት አድርጎ ወደሚሰጥ ምድር በገባ ጊዜ በወረስካትም በኖርክባትም ጊዜ አምላክ እግዚአብሔር ከሚሰጥ ምድር ከምሰበስበው ፍሬ ሁሉ በኩራት ውሰድ በእንቅብም አድርገው አምላክ እግዚአብሔር ስሙ ይጠራበት ዘንድ ወደ መረጠው ስፍራ ይዘይት በዚያም ወራት ወደሚሆነው ካመተ እግዚአብሔር ይሰጠን ዘንድ ለአባቶቻችን ወደ ማለላቸው ምድር እንደገባው ዛሬ በአምላክ በእግዚአብሔር ፊት አስተውቃለሁ በለው አይ እግዚአብሔር ባገባ እግዚአብሔር ሰው ባደረገ ጊዜ እግዚአብሔር ታሪክን በቀየረ ጊዜ እግዚአብሔር እንደተናገረው በሕይወት ባደረገ ጊዜ ይላል ከተሰጠ ነገር ዋናውን ነገር በኩራት ማለት ካለን ነገር ሁሉ ለእግዚአብሔር ዋናውን መቀደስ ማለት ነው ዋናውን ነገር ይዘ እግዚአብሔር ስም ወደሚጠራበት አታካላቱ አንድ እስራኤላዊ እግዚአብሔርን ለማክበርና በመቅደስ የሚሆነው መሥዋዕት ለማቅረብ ከሚኖርበት የጋድ ነገድ የምናሴ ነገድ የከሌ ነገድ የከሌ ነገድ ከያለበት ተሰብስቦ ወደ ኢየሩሳሌም መምጣት አለበት ምን ያህል አድካሚ እንደሆነ
ነገር ግን በመንገዳቸው የሚሄዱት ለቅሶ ሊደርሱ እንዳልሆነ ደግሞ ያውቃሉ። ቢደክሙም የሚደክሙት ምህረቱን ሊያውጁ እንደሆነ ይገባቸዋል። አንድ እስራኤላዊ ባያ ያለውን ነገር ለእግዚአብሔር የሚሰጠው ሁሉ ጭኖ ወደ ኢየሩሳሌም ይመጣል። የዛን ጊዜ ባለው በካህኑ ፊት አስቀምጠውና እግዚአብሔር ታማኝ እንደሆነ እንደተናገረው እንዳደረገ እግዚአብሔር ተናግሮ ሜዳ የሚጥላ መልአክ እንዳልሆነ ዛሬ ምስክር ነው የምለው። አረ ኢየሱስ ጌታ ነው። አሜን። ያዋን ምስክሮች ቆነ እግዚአብሔር እንደረዳኝ እኔ መሰክራለሁ ዛሬ ብለ በካህኑ ፊት አስቀምጠው ይላል። እግዚአብሔር ይረዳው ሰዎች አይደለንም ወይ ወገኖች? ኢየሱስ ጌታ ነው። ምህረቱ እግዚአብሔር እንደ መጽሐፍ ቅዱስ ይናገራል። እግዚአብሔር እንደተናገረ ለሳራ አደረገላት። እግዚአብሔር ታማኝ አምላክ ነው። አሜን ይበል ዝቡ። አሜን። ብዙ ጊዜ ቻናሳ በጣም መናገር ፈልጋለሁ። ብዙ ጊዜ እግዚአብሔር ታማኝነት እኛ በተሳካንበት ነገር አይደለም ይቆጠረው። እግዚአብሔር ታማኝነት የሚረጋገጠው እኛ ፈልገን ባገኘነው ነገር መጠን አይደለም። በጣም የሚገርማችሁ በጣም እንዳይረዝምብኝ አላነበውም እንጂ ሰቆቃ ኤርሚያስ ምዕራፍ 3 ላይ አንብቡት። ኤርሚያስ በየቤተክርስቲያን ታሪክ እንደው የሚናገሩት የሽንት ቤት ጉድጓድ ውስጥ ነው የተጣለው። ጭቃ ውስጥ ተጥሎ በነበረበት ሰዓት እኔ እኮ ይላል በአንተ በትር መከራ ያየው ሰው ነኝ ይላል። አንተ እግዚአብሔር አንተ ራስህ እግዚአብሔር በመከራ ያሳየህ ሰው ሶስትም ሌላ በታነቁት ይገርማቸዋል። አንተ ራስህ እግዚአብሔር መንገዴ በተጠረበ ድንጋይ ዘፍተህ አንተ ራስህ በቃ ከሰውታች በቃ የማይለው ነገር የለው። ግን አለ የደረሰብኝ ብዙ ነው አለ። የደረሰልኝ አይደለም የደረሰብኝ አንተ ራስህ እግዚአብሔር ያደረክብኝ ብዙ ነው። ግን አለ ይሄንን ሳስበው ነፍሴ በውስጤ ትፈዛለች። ችግሩን ደረደር አንድ ምዕራፍ ችግር እስቲ አንድ ምዕራፍ ችግር በሉ አንድ ምዕራፍ ችግር አሁን ሲዝከት ላይ ብቻ ነው የሚጣፍጠው። በህይወት ሲተረጎም በጣም ከባድ ነው። ገብቷቸዋል። ኤርሚያስ በጣም እንዳልኳችሁ ነው በጣጭር ለማድረግ ስለምጥር ነው። ኤርሚያስ መከራውን ያየ ነብይ ነው። አልቃሻው ነብይ ይባላል። ሰቆቃ ኤርሚያስ ማለት ላሚቴሽን ማለት ሰቆቃ ማለት ምን ደስታ አለ ከሀዘን በላይ ማለት ነው። እና እግዚአብሔር ዋንተ ነው ያደረከው መንገድን እንደዚህ ሁሉ አድርገኸኛል ብሎ በጣም የሚገርመው ፍቀዱልኝና የመጨረሻውን ቃል አንብባት። እስቲ ፈቅደን ይላል ብሎ ፈቅደን ጌታ ይባርካችሁ። ከቁጥር በጣም ይገርመኛል። ቁጥር 14 16 ምናምን ሁሉ በጣም የሚገርሙን የሰገባውን ፍላጻዎች በኩላሊቲ ውስጥ ተከለ ይላል። ማን ነው የሚያደርገው? እግዚአብሔር እኮ ነው። በኩላሊቲ ውስጥ ቁስ በቃ አንተ ሸቀሸቀኝ እንደሚሉት ማለት ነው። እናስጀል በቃ ምን ነው በቃ አንድ ነገር አስገብ ኩላሊቴን ሁሉ አድርጋል ይላል። ጥርሴን በጭቃ ሰበረ እግዚአብሔር በአመድም ከደነኝ። እግዚአብሔር ከፍ ያደርጋል ተብሎ ሰባኪዎች የሚናገሩለት ያው እግዚአብሔር እኔን በአመድ ከደነኛል ከሕያዋን ምድር አስወገደኝ። ግን በጣም የሚገርመኝን ነገር ልንገራችሁ። ቁጥር 19 ላይ እንደዚህ ይላል መከራዬና ችግሬን እሬትንና ሐሞትን አስብ ይልና ነፍሴ ያሰበችው በውስጤ ፈዘዘች ይልና ይህንን ግን በልቤ አኖራለሁ ስለዚህ ታገሳለሁ ይላል። ሰው ይሄ ሁሉ መከራ ኖሮበት በልቡ ያኖረውን ነገር ልንገራችሁ። እኔ ይህንን በልቤ የማኖረው አለ ይሄ ሁሉ የሆንኩት የደረሰብኛል። አሁንም እስር ቤት እኮ ነው ያለው። እነ ባሮክ እነ ጸሐፊ እነ ባሮክ እነዛ እንዳለ እስር ቤት እኮ ነው ያለው። ሰውዬው እኮ ነፃ አልወጣም። አሁን ግን በልቤ የማኖረው አለ ይህችን በልቤ ያኖራለሁ። እስቲ በልቤ ያኖራለሁ በልቤ ያኖራለሁ እችን አስቀምጣለንና ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። አረ ኢየሱስ ጌታ ነው። ርኅራኄ አያልቅምና ማለዳ ማለዳ አዲስ ነው። ታማኝነት ብዙ ነው። የደረሰብኝ ሌላ ሊሆን ይችላል። እየኖርኩ ያለው ሌላ ሊሆን ይችላል። አሁንም እኮ ሳስበው ቆሜ አሁንም ስረዳው ለካ አሁንም ታማኝነት ብዙ ነው። እየሆንኩ ያለሁት ባይነግረኝ ታማኝነት፣ እየደረሰብኝ ያለው ባይነግረኝ፣ የጸሎት ርዕሶቼ ሩቅ ቢመስሉኝ፣ ሰዎች የደረሱበትን እንዳላያስኩ ቢሰማኝ፣ እንዳልተረዳው በአንተ ቢሰማኝ፣ አሁንም ታማኝነት በልቤ ይኖራል። ኧረ ኢየሱስ ጌታ ነው። ታማኝነት ብዙ ነው። እንደውም ያልጠፋሁት አለ። ጠፍቷል እኮ ሰውየው። ምንድን ነው አልጠፋም? ሰው ከዚህ በላይ ምንድን እናቴ ድሮ እንደዚህ ትለኛለች። በጣም ስትናደድ ሂዳንተ ሙትቻ መቼስ መጽሐፍ ቅዱስ ወዲያ ወዲህ እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም ስለሚል ነው እንጂ
አንዳንድ እናቶች ቆኛን እንደረገሙን ቢሆን አሁን ቆኛ መቃብር ነበር መኖር ነበር እና አንድ ነገር ማለት ግን አንተ ሙትጫ ማለት ትለኛለህ እና ሙትጫ ማለት ነው ምን ማለት ነው ከቆሙት በታች ነው ከቆሙ ምን ነው ከሞቱት በላይ እኔ እቱ ጋር ቦታው እቱ ጋር ነው አስሩ ኤርሚያስ እኮ ከቆሙት በታች ነው ካሉት ምንድነው ምን ነው ከሞቱት በላይ ነው ከቆሙት ምንድነው ይሄ ሌብል ግን እቱ ጋር ነው ያለው በቃ የቱ ጋር በቃ ምንም በቃ ዋጋ የሌለው ነው ግን አለ ማለዳ ማለዳ ምን ነው ታማኝነቱ አያችሁ ነፍሱ የሚነግረው ሌላ እኮ እየታመመ እግዚአብሔር ታማኝ ነው ብሎ መቀጠል ከባድ እኮ እየተጎዳ ያዘን እግዚአብሔር አሁንም ማለዳ ላይ መጣ እግዚአብሔር አሁንም ታማኝ ነው ማለት እኮ ይገባል አይከብድም እንደው ወገኖች እግዚአብሔር አንድ ነገር በዚያ ፈልጋችሁ ፈልጋችሁ አጣችሁት አሁንም እግዚአብሔር ታማኝ ነው ብሎ ጧት መወሰን እኮ በጣም ይከብዳል ማለዳ ማለዳ ታማኝነት ብዙ ነው አሜን ኢየሱስ ጌታ ነው እግዚአብሔር ይሄን መንፈስ ይስጣል አሜን ሲቀበል ምስክማ ይሄ ዓለም ስርዓት እኮ አይደል ተሻግሮ ከበሮ ማንሳት ምን ያቀጣል አረ ማርና ማርያም ኤርትራን ባህር ጥቅ ተሻግረው ፈረስና ፈረሰኛው ላይ ጣለ በባህር እሺ ማን ያቀጣል ማን ያቀጣል ገብቷቸዋል ወንድ የሆነ ባህሩ እዛ ጋር ሆኖ እድር ማም ከማለት ገብቷቸዋል እንደኛ እድር እኮ የለም በግብጽ እንዳንሞት እንደ ያወጣችሁ ማም ከመባባል ባህሩ ያለ ለእግዚአብሔር ክብር መስጠት እግዚአብሔር ወደዚህ የህይወት ለመመለስ ውስጥ ያምጣል አሜን ይበልስ ሁሉ ኢየሱስ ጌታ ነው የተመረ ማንንም አልቅሶ አንድ ጻን ከረሜላ ከሰጠው በኋላ ወደ ሳክ ቢመለስ አይገርምም ከረሜላው በተከለከለ ሰዓት ግን ማቹሪቲ ማለት ያ ነው ከረሜላው በሌለም ሰዓት ከረሜላው የሚሰጠው ያ ሰው ፍቅሩና ታማኝነቱ ከከረሜላው በላይ እንደሆነ ማሰብ ታማኝ እግዚአብሔርን በስጦታው ለምታመልኩ ሰዎች 2015 የሚመጭ አይመስልም እግዚአብሔርን በክብሩና አመልኳለሁ አሜን ኢየሱስ ጌታ ነው የሆነብንም የሆነልንም ነገር አይደለም እግዚአብሔር ታማኝ አምላክ ነው አረ ኢየሱስ ጌታ ነው እግዚአብሔር ታማኝ አምላክ እማስበው እሱ ነው አለና ነፍሴ አለ እንደው እግዚአብሔር እድል ፈንታዬ ነው ስለዚህ ተስፋ አድርጓለሁ አለች እግዚአብሔርን በተስፋ ለሚጠባበቁት ለምንትሻው መስ መልካም ነው አለ እንደው በስመ አብ እንደዚህ አይነት ሰባኪ ወንድ ሰባኪ ነው በእውነት አይመስላችሁ ወንድ ሰባኪ የሚባለው ይሄኛው አይነት ነው ማለት በቃ በእንትን ብሎ ልክ እንደ እንደ ጳውሎስን ሳስብ ሁሌ እንደዚህ ነው ፊልም ማድረገው በእስር ቤት ቁጭ ብለህ ግንድ ላይ ላይ አለ ይሄ እስር ቤት ማለት አሁን ሰብአዊ መብት ምናምን ተደራጅቶ እንትን ናቸው እንትን ይሄ ምናምን ስፌስ ለምደም ትወጣበት እኮ እስር ቤት አይደለም ገብቷቸዋል ይሄ እኮ እንትን ምናምን በጥቃቅንና አነስተኛ ተደራጅተን የምንወጣበት እስር ቤት አይደለም እኮ የጳውሎስ ዘመን እስር ቤት በጣም እዛ ጥልቅ የሆነ ኮስ በጣም አደገኛ ከግንድ ጋር ምናምን እኮ ነው የጠፈሯቸው የሚለው ሐዋርያት ሥራ ላይ ከግንድ ጋር ታስረው ነው የሚታሰሩ እና በእነዛ ውስጥም ሆኖ የሚገርማችሁ መጽሐፍ ቅዱስ ሲናገር በጌታ ደስ ይበላችሁ ሁልጊዜ ላለው ደስ ይበላችሁ አይ እንደዚህ አይነት ሰባኪ ማለት እግዚአብሔር ከሜትሮሎጂ መንፈስ ያላቀ አሜን ወይ አሁን ሜትሮሎጂ ሊዘንብ ነው ብሎ ማለት ምን ያቀተዋል ሰው ንፋስም ባይኖር ደመናም ባይኖር ግን እግዚአብሔር ዛሬም ታማኝ ነው አረ ኢየሱስ ጌታ ነው ህዝብ ሁሉ እግዚአብሔር ታማኝ አይደለም ብሎ ፊርማ ሲያሰባስብ ለብቻ እግዚአብሔር ታማኝ ነው ብሎ መቆም ነው ክርስትና ማለት ማለት ነው። ለእግዚአብሔር እንደዛ ብለ ሄደ ተናገር ቁጥር ወደ ሐሳቡ ልመለስ ወደ ዘዳግም ሐሳብ ከዛ በኋላ የሚያነሳውን ነገር ትንሽ ትንሽ ሐሳብ ልናገርበት በዚያም ወራት ወደ እግዚአብሔር የሚሰጠን ዘንድ ይልና ካህኑም ይላል ቁጥር 4 ቁጥር 26 ቁጥር 4 ካኑ እቅቡን ከእጅ ወስዶ በአምላክ በእግዚአብሔር መሠዊያ ፊት ያኖረው በማን ፊት ያኖረው እግዚአብሔር መሠዊያውን ሲመለከት አብሮ ስጦታን ምን እንዲያይ ያኖረው በጣም የሚገርም ነው እግዚአብሔር ብዙ ጊዜ የሚያይ መስለንምና ደስ ይለኛል አንድ እግዚአብሔር ሰው የተናገረው ስለ ተናገረው እንደሆነ አላውቅምና ይሄ ስለ መባ ሲሰበሰብ የተናገረው ትዝ ይላችኋል አንድ ብርና 100 ብርና ምን እየተነጋገሩ አልሰማችሁም ሰምታችኋል እሺ ሰማችሁ ላልሰማችሁ አሰሙትችኋል በእግዚአብሔር ፊት አለ ሄደ ምን አድርገው አስቀምጠው እና ምን ማለት ነው እግዚአብሔር ሲመለከት እግዚአብሔር ሲያይ አንተ ነው በስጦታው ውስጥ ያያል ማለት ነው ይተለካል እዛ ውስጥ ባለ ለዛ ነው ጌታ ኢየሱስ በዚህ ያቺ ሴት ትዳሯን ጣለች የተባለችው ሴት
በመዝገብ አንጻር ወጭ ብሎ ያይ ነበር ሲሰጡ ያይ ነበር እና እግዚአብሔር በዚህ አጋጣሚ ማለት ነው የቸርች ሽማግሌዎች አላቁኝም ግን እግዚአብሔር ስንሰጥ ምን ይለናል ያይናል አንድ ሰው ገጥሞኛል እኔ ቤተክርስቲያን እኔ ልክልካቸው ነው ማሳያቸው ነው አሁን አስራቴን ሳቆን ካተሰል የለ እንዴ ቤተክርስቲያን እንዴ ዘው እኮ አለ ገጥሞኛል ከመሬ ነው በቀኛ አስራታችን ነው ቆማለ የት እንደሚሄዱ እና ያለን ይሄ ዮዚያን መንፈስ ነው እግዚአብሔር አይደገፍም ማለት ታወቱን ሊደግፍ ሲሞክር እግዚአብሔር ከሰበው እግዚአብሔር ያንተ አስራት ሲቆም እግዚአብሔር ይከተላል አ ደብታችሁ ደሞት ይስተጓጎል ይችላል ይሆናል እግዚአብሔር ከስራ አይቆም እግዚአብሔር በተሰባሰበ ቁሉ እግዚአብሔር አይንቀሳቀስ አረ እግዚአብሔር እሱኛ ሊባርክ የፈለገበት መንገድ እንጂ በራሱ እግዚአብሔር በሽተራሮች ላይ ያለብ ነው እግዚአብሔር እንደ ምን ሰጠው እና አይደል አረ ኢየሱስ ጌታ አሜን እንዴ ምንድነው የሚከተለው ኢየሱስ ደግሞ በዚህ ምሽት ወጥቻለሁ እና በጣም የሚገርማችሁ ነገር ቁጥር 5 ላይ ያለውን ቃል ስሙት ከዛ በኋላ ይላል በአምላክ በእግዚአብሔር ፊት እንዲህ ብለ ተናገር አባቴ የተቀበዘበዘ ሶርያዊ ነበር በቁጥር ጥቂት አለ ወደ ግብጽ ወረደ በዚያም ተቀመጠ ታላቅ የሆነ የበረታ ቁጥሩን የበዛ ህዝብ ሆነ አባቴ የተቀበዘበዘ ምን ነበር ሶርያዊ ነበር እኔ እግዚአብሔር ያዕቆብን እኮ ነው የሚጠራው ያዕቆብ ነው አረ ከዛ ሶርያዊ ነው እንግዲህ ያዕቆብን ነው የሚጠራውና እግዚአብሔር ያዕቆብን ፐርፐዝ ላይ ይጠራው ምክንያቱም የአብርሃም ታሪክ ክርስቲያን አይተ የይስሐቅን ታሪክ አይተ የያዕቆብን ታሪክ ስለ ብዙ ጊዜ ተናግረዋል ይሄን አሳብ በጣም ይለያል በአብርሃም ህይወት ብትመጡ አብርሃም የእምነት አባት ነው የከበረ ሰው ነው በእምነት ተፈትኖ ያለፈ ሰው ነው ይስሐቅን ደግሞ ብትመጡ በውርስም ይኖር ሰው ነው በቃ አባቱ በተቀበለው ውርስ በደህንነት የኖረ ሰው ነው ያዕቆብን ግን ስትጠሩት የተቀበዘበት ሶርያዊ ነበር እኔ ያዕቆብ ብቻውን እንኳን አይደለም የተቀበዘበው መንገዱ ያቀበዘበው አንዳንድ እኛ ካላረፍን እንኳን ሀብታችንም አያርፍም እውነት ይነቁ ነው አንዳንድ ሰው ገብቶቸው ከዚህ ቢዝነስ ወጥቼ በቃ ሄጃለሁ ይላል አረ ከዚህ ቢዝነስ ይወጣል እዛኛው ይሞክራል ተቀበዝባሽ አለ አንዳንድ ጊዜ ያልኩኝ አለ ያዕቆብን ታውቃላችሁ ትዳራክ በዝቶታል ስልጣን አቀብ ዝቶታል በኩሩና ያው ስለ ያዕቆብ ብዙ ጊዜ ተነጋገርን ማለት ነው አላለም ያን እሱ ብቻ አይደለም መንጋውን ብሎ አቀብዟል እኔ ይገርመኛል መንጋውን እንኳን አይታችኋል ደካማ ደካሞቹ ኳላ ከምን ያሰልፍ ነበር መንጋው እንኳን ቋው የሳውን ሲፈራ ተዚላችኋል መንጋው እንኳን በሰላም ቢቀሳቀስ ምን አለ አንዳንዴ እሱ ሲፈራ የቃየል መንፈስ እኮ አለ ያገኘው ልጅ ይገለኛል አለ ቃየል ያገኘው ሁሉ ነው ይገለኛል አለ አንዳንዴ ሰው እንደዚህ አይነት መንፈስ አለ እግዚአብሔር ይምጣው ይመስል አይ በቃ መሞት ብቻ የሚያስብ ሰው አለ እኮ ቤተክርስቲያን ውስጥ በቃ 2015 መጣ አይደል በቃ ዳሞን የሚታይ መውረድ ብቻ የሚታይ በቃ ሊበላሽ ልንጠፋ ወይ እግዚአብሔር ይወዩልን መንፈስ ይምጣ አሜን አሜን በሉ ባክ አሜን በቃ አንዳንድ ሰው ብቻ የሚታይ ያለ እንትን እንደተባለው ማለት ነው ሰውየው እንትን ምንድነው የምንድነው የደመት አይት ነው ምንድነው የደመት አይነ ነው ምናም ተገጥሞለት በስተታሉ ምን ይታያል ሲባል ሳምባ ይላል ሰው እንደዛፍ ሲመላለስ ያለው እንደማለት ነው ቁጠሩት በቃ የሚታየው አንዳንድ ሰው እግዚአብሔር የመንፈስ ይምጣው በኢየሱስ በቃ ዝቅ ማለት የሚታየው ሰው አውራት ላይ አሁን በቀደም ከሆነ ሰው ጋር አወራ ነበርና አሁን አለ የዚህ የክሪስማሱን አንድ ዛፍ ገዝቻለሁ ለሚቀጥለው አመት ላስቀምጠው ነው ምናምን አለ አሜሪካ ውስጥ እየኖርክ የሚቀጥለው አመትም ዳሃይ መንቀጠር ነው እንዴ ያለ እኛ ለሚቀጥለው አመት ክሪስማስ ድጋሚ ዛፍ መግዛት ማንችል ሰው ነው የምንቀጥለው እግዚአብሔር ይሄን መንፈስ ይምጣው አሜን በል ይሄ ከባድ ይሄ የኢንፌሪዮሪቲ ስፒሪት አለ እኔ በሚቀጥለው አመት እንደምሻሻል ኑሮዬ እንደሚያድግ እግዚአብሔር እንደሚባርከኝ ድጋሚ የራሱ የክርስማስ ዛፍ አይደለ የክርስማስ ዋርካ እንደምገዛ ነው የሚማስበው ድጋሚ ቀላ ወለት እግዚአብሔር ከእኛ ቸርች እንደዚህ አይቀጥለም እግዚአብሔር ወደ ጋር እግዚአብሔር እንደሚያሰፋን እንደሚረዳን በሚያምን ልብ ነው የምንኖረው ሁሉ በእምነት እኮ አይደለም በድፍረት ነው ስለዚህ በድፍረት ላለው ይላል አይደለም ስለዚህ በድፍረት በእምነት ብቻ አይደለም አንዳንድ በድፍረት ነው መናገር ነው በሚቀጥለው አመት እግዚአብሔር ይለውጠኛል ማለት አለ የመለወጥ ቀጠሮ ይዘን እግዚአብሔርን እንጠብቅ የሚቀጥለው አሁን 2015 ዳሃይ መሆን ቀጠሮ ላላችሁ ሶሪ ዛሬ እኔ ጋር ይመጣችሁ የፍቺ ወረቀታችሁ ይከደናል አሜን
ኢየሱስ ጌታ አሜን። የተቀበዘበስክ ሰው ነበር ካንተ ታሪክ የሌለ ሰው ማለት ስፍራ ቀበሌ የሌለ ሰው ሶሻል ሴኩሪቲ እና አድራሻ የሌለ ሰው ነበር። እግዚአብሔር እሱ መጥቶ እንዲህ ባለ ታሪክ ያደረገ ዘር እንኳን ለትልቅነትም ይበቃል ነበር። የምትመካበት አይ እግዚአብሔር አንደለም ትምክታችን ውርድ ሲያደርገው ደስ ይለኛል። የምትመካበት እንኳን ጉዳይ የለም አንተ እንደና አብርሃም እንኳን በእረፍት የኖርክ እንደና ይስሐቅ በእረፍት የኖርክ ሰው አይደለም ማለት ተቀበዝባሽ ነበር። እግዚአብሔር ጣልቃ ገብቶ ያስጣለ ሰው ዝሎ ማለት እዚህ ላይ ላባ ሊገለው መጥቶ ላባ መጥቶ እኔ ልገልህ ቀጠሮ ነበረኝ ይዤ ነበር ከኔ ጋር ናቸው አይደል ከኔ ጋር ቀጠሮ ይዤ ነበር። ነገር ግን አምላክ እግዚአብሔር ነው ዛሬ መጥቶ ጣልቅ እንትን ብሎ ያስጣለኝ። እግዚአብሔር እንደዚህ ጣልቃ ገብቶ ያደረው ሰው ነው። እንደዚህ አይነት ሰው ነበር በልቆ የሚለው እግዚአብሔር ነው። አይገርማችሁ? እንዲህ ብለህ ተናገር ላምበው አባቴ የተቀበዘበት ሰው ያለ ነበር በቁጥር ጥቂት ሳለ ወደ ግብጽ ወረደ በዚያም ተቀመጠ ታላቅ የሆነ የበረታም ቁጥሩም የበዛ ህዝብ ሆነ። ግብጻውያንም ይላል ክፉ ነገር አደረጉብን አስጨነቁን በላያችንም ጽኑ ከባድ ስራን ጫኑብን ወደ አባቶቻችንም አምላክ ወደ እግዚአብሔር ጮኸን እግዚአብሔርም ድምጻችንን ሰማ። አሜን በልዋካችሁ። ጭንቀታችንንም ድካማችንንም ግፋችንንም አየ። እግዚአብሔር በጸናች እጅና በተዘረጋ ክንድ በታላቅ ድንጋጤ በተአምራት በድንቅ ከግብጽ አወጣ። ኢየሱስ ጌታ። እግዚአብሔር እንዴት ነው ያወጣ? ከባድ ኃይል ተጠቅሞ እንዳይመስላችሁ አይደል? አንተ ከጨለማ ሲያላቅ እግዚአብሔር በቃ ዝም ብሎ ኖርማል ስለሆነ አይደለም በጸናች ክንዱ ተናጥቆ ነው ከፈርዖን ያወጣ ይሏል። ሰው የሆንከው እኮ አንተ ልትወጣበት የነበርክበት ሁኔታ ውስጥ አልነበርክም። ከፈርዖን የዛን ጊዜ አሜሪካ በሉት አሜሪካ በቃ ፈርዖን ማለት የዛን ጊዜ በነበረው የተባበሩ መንግስታት ምንድነው ሀያል ሀገር ማለት ነው የግብጽ ፈርዖን ማለት በዛን ጊዜ። ከዛ ውስጥ የወጣችሁት እናንተ በጣም ብርቶች ሆናችሁ አይደለም እንጀራ ፍለጋ የገባችሁ ሰዎች ናችሁ። እርቧችሁ እንጀራ ፍለጋ ሰባው ናችሁ የገባችሁ ሰዎች ናችሁ። እግዚአብሔር በዛ ተዋክቶላችሁ እንደ ሰው እንኳን አብዮታዊ ፓርቲ አደራጅተ እንዳትወጣ እንደ ሰው ተቃዋሚ ፓርቲ እንዳትደረጅ እንኳን ወንድ ወንዱ ተገሎ አልኳል። ለመውጣት ለማምለጥ አቅም ያለ ሰው አልነበርክም። እግዚአብሔር መጥቶ ከጨለማ ወደሚደነቀው ብርሃን ስላወጣ እንጂ እግዚአብሔር መጥቶ ያንተን ጦርነት ስለተዋቀ ወገኖች ስለኛ ህይወት እኮ ነው እየተናገርኩ ያለሁት። በግብጽ ስለነበረ ጦርነት ይመስላችኋል? እግዚአብሔር መጥቶ ያንተን ጦርነት ያንተን ጨለማ ያንተን ውድቀት የሱ አድርጎ ስለተዋቀ ከፊት ቀድሞ በበረታችን አጽኑ ሆነ ክንዱ ስላስወጣን። አሜን። አሁን ሀብት ብታገኝ አሁን ንብረት ብታገኝ አሁን ሰው ብትሆን በመቅደስ በመጣ ጊዜ አውጅ ማን እንደነበር በመጽሐፍ ቅዱስ ውስጥ እንዳንረሳ የተነገርናቸው ሁለት ነገሮች ናቸው። አምላክ እግዚአብሔርን እንዳትረሳ ተብሏል። ምን እንደነበርክ ደግሞ እንዳትረሳ እቺን አንድ ነገር መቆርቆር ያስፈልጋል። በእውነት መቆርቆር ያስፈልጋል። ልባችን እንትን ሲል ለጸሎት ሲከብደን አንዳንድ ነገር ማለት መንፈሳዊ ነገር ስሜት ሲያጣብን ውስጣችን ቸርች መምጣትም አለመምጣትም እኩል ሲሆንብን የት እንደነበርክ ማን እንዳነሳ ቤዛ ሳ ማሰብ ያስፈልጋል። እግዚአብሔር ሰው ያደረገን ሰዎች ነው። ኢየሱስ ጌታ አይደል? ጦርነት ስላልነበር አይደለም። እኛ እኔ ሁሉ ጊዜ እናገራለሁ ሁሉ ጊዜ እገርማለሁ። የኔ ጓደኞች ከኔ በላይ ጨዋ ነበሩ። መንፈሳዊ ለመሆን ቅርብ የነበሩ ጓደኞች መንፈሳዊ አልነበሩ አይደሉም እስካሁን ድረስ። እግዚአብሔር ግን አለ ጳውሎስ ራሱ ሲናገር ኃጢአተኞች ዋና በመሆን በኔ አይደል ዋናና እንግዲህ ምክትል ኃጢአተኛን አስቡት ዋና የቡድን መሪ ሆንኩት በኔ ላይ ምህረቱን ሊያሳይ እግዚአብሔር ስለወደደ ይላል። አረ ኢየሱስ ጌታ ነው። በደህንነቱ የማይደነቅ ክርስቲያን ይከብደዋል። ይገርማችኋል፣ ይከብደዋል መጸለይ፣ ይከብደዋል ማምለክ። እግዚአብሔር እንደዚህ ያወጣ ሰው ነህ፣ ያንተ እጅ ያወጣ። ቁጥር 5 አሁንም አቤቱ ቁጥር 10 አሁንም እነሆ አቤቱ አንተ የሰጠኝን የምድሪቱን ፍሬ በኩራት አቅርቤያለሁ። አይ እኔ ታሪኬ ትላንቴ ህይወቴ ዘመኔ ባጠቃላይ ባንተ በጎነት ከመር የተደረገ ከሆነ አሁን የማቀርበው ነገር ይኸው ለእግዚአብሔር እኮ አንዳንድ ጊዜ ለእግዚአብሔር አሁን ይህንን አቅርቤያለሁ። ጌታ ሆይ ምንም ታሪክ ሀብትስ ቢሆን ከአንተ ውጭ ምን አለ?
ያልሰጠኝ ካንተ ያልተቀበልኩት ምን አለ? አይነ ሰው ያደረገኝ ሰው አይደለሁም ወይ? ምህረት ሰው ያደረገኝ ሰው አይደለሁም? ይሄው አቅርብ ያለው እኔ ሁሉ ጊዜ ልቤ በጣም ይነደል። በተለይ የዛ የሞሚፌስቴ ታሪክ ሳስብ መጽሐፍ ቅዱስ ላይ በጣም ልቤን የሚነካኝ ሰው ነው። የበሳውልና በዳዊት ቤት መካከል ብዙ ጊዜ ጦርነት ሆነ ይልና መጽሐፍ ቅዱስ የዳዊት ቤት እየበረታ የሳውል ቤት እየደከመ ሄደ ይልና መጨረሻው ረዲ የሳውል መንግስት እየጠፋ መጣና ዳዊት በጣም ሀብታም ሲሆን ንጉስ ሲሆን ሲመቸው እንዴ ያለ እንዴ ከዳዊት ቤት ማለት ከሳውል ቤት ቸርነት ማረግል አንድ ሰው የለም አንድ ሰው አመጂ ሀብታም ሲሆን እኮ ሰው ሀብታም ሲሆን ለመርሳት ቅርብ ነው እ ሀብታም ሲሆን እኮ በጣም ነው የሚከብደው የድሮ ታሪክ ምናምን ቢመጡ የድሮውን ቢያጫውቱን አያስቀንም በጣም እኮ ነው የሚጨንቀው አንዳንድ ጊዜ አንድ ሰው አለ አዎ አንድ ሰው አለ ግን ማለት በዘር ይገናኝ ይሆናል እንጂ በሳውል ቤት ዘር ይሆናል እንጂ ገረድ እኮ ያን የጦርነቱ ጊዜ ይዛው ስትሸሽ በልጅነቱ ወድቆ እግሩ ተሰብሯል ሁለቱ እና ፓራላይዝ ቤት ውስጥ ያለ ቤት ውስጥ ጠባቂ የሌለው ሰው ነው ይዷን ትልኝ ኦ ማይ ጋድ ጂ ምን አበቃ አስቡታ መሮጥ የማይችል ምን እንዴት ልንገራችሁ ቤት ውስጥ ቁጭ ብሎ ብቻ ምግብ ሳያቀርብለት ነው የሚኖር ሰው ነበር ከዛ በኋላ መጣና መልእክተኛ ተፈልጋል እኔ አው የሞተ ውሻ ወደም መስል ወደ እኔ ኢየሱስ ጌታ አስሙት ከዛ እንዴት ንጉስ በግሮጭ ነው ብለት ምናምን ወደ ንጉስ ቤት ሄዶ ከንጉስ ከበታ ጋር ቁጭ ሲል አይ እኔ እግዚአብሔር ይሄንን በልባችን ያንደ ደቦል ዳይት እኮ ያቋል ዳይት ማን እንደሆነ እኮ ያቋል ለምሶቹ እሱ እግዚአብሔር ከተልቁ ለዛ ነው ጾቆዬ በፊት የተትረፈረፈ በዚህ መራይ በረፍት ዋዘ በለመለመ መስክ የሚለው እኮ ዳይት ነው ከንጉስ ገበታ ጋር እሱ ከእግዚአብሔር እንዴት ሰው እንዳደረገ ያውቃል። አባቱ የረሳው ሰው እኮ አባቱ እኮ አባቱ የአባቱን ባህሪ ስታየው እኮ አባቱ እንኳን ልጁን እኮ በግ የማይረሳ ሰው ይሄ ነው። ያ ባህሪ ነው ታላቅ የሰው ይሄ የአባቴን በግ ጥለ ወዴት መጣ ያለው እኮ አባት የበጎቹ ላይ ሲሄድ ግን ሳሙኤል መጥቶ ልጅን አቅም በፊት ሲባል ዳዊት ረሳ። እግዚአብሔር እኮ ነው ከጫካ ያስጠራኛል እግዚአብሔር እኮ ነው ቤተሰብ መርሳት እኮ በጣም ይከብዳል። ለዛ ነው መጽሐፍ ቅዱስም ሲናገር እኮ እናት ልጇን ልትረዳት በጣም ትቻ ይሆናል ሜቢ ነው እሱም በጣም በቃ በችግር በጭንቅ ምናምን ካልሆነ ይከብዳል ግን ተረስቷል። እግዚአብሔር ሳሙኤል ራሱ እንትና እሴ ልጆችን እነዚህ ናቸው አለው ሳሙኤል አለ አለ አንድ ግን በዛ እረኛ በጫካ አለ ቤት ውስጥ እኮ ገበታ ከቦ ከሚንጫጫ ጎረምሳ በላይ እግዚአብሔር በልዩ ታምራትና በክብር እኮ እጁን ያለማመደው ሰው ደጅ ነው ያለው። ኢየሱስ ጌታ እዛ ኩሪ ያለው ሃሌሉያ አንበሳ ሃሌሉያ ኢየሱስ ጌታ እግዚአብሔር እኮ የሚያቀፈ ደጅ ነው ያለው። ዳዊት ይሄንን ያቆል ጥሩልኝ አለው። የዛን ቀን በሚፈስተ ህይወት ውስጥ ምን እንደሆነ አስብ የሞተ ውሻ እኛ ሀገር ነው የሚገባት አይደል? እኛ ሀገር ይገባኛል። የሞተ ውሻ ማለት ጅብ ነው የሚበላው እንጂ ማን ባለቤቱ እንኳን የነበረን ሰዎች የሞተ ውሻ እናንስ አይደል እንዴ? ማን ይጠጋዋል? የሞተ ውሻ ወደ መመስል ወደ እኔ ተመለከተ። ኢየሱስ ጌታ እግዚአብሔር ክብሩ በህይወታችን ላይ ስለመጣ ይኸውላችሁ አሁን ይሆንላችሁ እንኳን ትንሹ ተውት መንፈሳዊ ነገር በሰማይ ስፍራ መቀመጣችን እግዚአብሔር ከጨለመው እንደሚደነቀው ብርሃንኛን ማንጠቱ በልጁ ስለከፈለልን ዋጋ ስለትልልቁ ነገር ትታችሁ እንኳን አሁን የወለልን እንኳን ትንሹ ነገር የወለልን እግዚአብሔር በመረቱ ደግስ ነው። አሜን። ኢየሱስ ጌታ እንጂ አንድ ሰው በቀደም ይነግረኝ ነበር ከንትከሩ ከገጠር ከማይታሰብ ቦታ ነው የመጣው እግዚአብሔር እና አስቡታ በዚህ ሰው ታሪክ ውስጥ ስንት የቦሌ ልጅ ስንት ደው 200 300 ሺህ ብር ከፍሎ መምጣት ራሱ ሆነ እየከበደ ያለው ማለት ይሄንን እንደ በረከትና እንደ ግብ እየቆጠርኩ አይደለም ግን የዚህም ቢሆን የእግዚአብሔር ደግነት ውጤት ነው። እግዚአብሔር በነገሮቻችን ላይ ሁሉ እጁ ስላለ ማለት ነው። ይሄንን ከተናገርክና ኢንስቶላ ካስ
antem lewawiyum begziaberna besawu fit des ibatachu yesus kita ulatawun yaskedema nuro desta ikettelawu lez begonnetun yasabesaw behiwotu kattelaw bidesatu miyamrbetal tlantun yarrasasaw የእግዚአብሔር ክንዶይ ሰው እንዳደረጉት ለእግዚአብሔር ቀና የሰጠሰው እሱ የሚከተለው ዘመኑ በልምላሜ ቢሞላ የሚያሳፍራል ኢየሱስ ጌታ ከዚህ በላይ አልናገር አይኖ በክርስቶስ ለአዲስ ኪዳን ብናገር ብዙ ነገር እናገራለን ግን ዛሬ አንድ ነገር ልንገራችሁ ብለሲንጋችሁን ቁጠሩ እግዚአብሔር ታማኝ ነው በሕይወታችን ታማኝነቱ በተደረገልን ነገር ብቻ አይደለም በተከለከለው ነገር እግዚአብሔር ታማኝ ነው ኢየሱስ ጌታ ቁጣውት እስቲ በትሬን ይዤ ብቻ ይዤ ወጣሁ በትሬን ብቻ በትሬን ይዞ ሲወጣ ታካላችሁ እዛ ጎጃም ስነድና ያለ በትራቸው ላይ ትንሽ እንጀራ እዚች ላይ ይቆጠርና እዚ ላይ አንተለጥላል እና የኛ ሀገሮቹ ደግሞ የገጠር ሰዎች እዛች ላይ ቅላቸው ቅላ ቀንታውልኝ ቀለማ ያቃለ ጻራቱ ይስላል የሉ ግዴ ነው እናንተ ታካላችሁ ቅላቸው እዛች ላይ ያንተለጥላሉ ኑሯቸው ልጨጭ እና አንድ ጊዜ ነግራችሁ እንደሆነ አላውቅም እዛ ናዝሬት ትምርት ቤት በገባሁበት ጊዜ የዛን ሳፉል ታይመር ነበር ነዛ ለክ ወር ትምርት ቤት ገባለሁ ወር ትምርት እንደገና አገልግሎት ወጣለሁ ወር ትምርት ቤት ገባለሁ እንደዛ ነው ተማርኩትና ወደ ትምርት ቤት ሲሄድ አንድ ቦርሳ ነው ይዤ የምሄደው እና አንድ ቀን ቦርሳዬን ትቼ ቦርሳዬን ይዤ ቤት ቀረኝ ሳስበው ለካ ምንም የለኝም ጌታው በቃ ኑሮዬን በቦርሳ ተሸክሜ ነው ዞረው ማለት ነው አልኩኝ ሌላ የቀረ ነገር ቤት ውስጥ የለኝም የኔ የምለው ወጣ ለስድስት ነበር ምን ኖረው ለስድስት አንድ ክፍል ቤት ማለት እንግዲህ በፈረቃ መተኛት ነው ይገባቸዋል ምን ወለካ ለምሴ ምናምን ጫማ ያለኝ በቦርሳ ይዤ ወደ ትምህርት ቤት እንዴ ጌታው ኑሮዬን በቃ ቦርሳ ውስጥ ነው ያለውና እስከዛሬ ይስቃሉ ካለም ሲደውሉ ያልኳቸው ነገር ማለት ነው እግዚአብሔር ታሪካችንን ያቀናው እሱ በመንገዳችን ላይ ምህረቱን ያበራው እሱ ነው በየርኩበት መንገድ ሁሉ ለረዳኛል በትሬን ብቻ ይዤ ዮርዳኖስን ተሻገሩ አሁን ስመለስ ግን ይው የመንጋ ብዛት እኮ አይደለም የመንጋ ብዛት አርደበልታ ጨርሶ አረ እኔ አሁን አንድ ሺህ በግ ቢኖረኝ አንድ ሺህም በለዋለሁ እንዴ እንደውም እኮ መጽሐፍ ቅዱስ ሲናገር ሌሎች ናቸው ቢበሉት ነው የሚለው እሱ አይደለም ዋናው ነገር እግዚአብሔር ግን ሰው አደረገኛል አይ በየበት ስድ በትላንትና ሁሉ እጁ ረዳኝ ኢየሱስ ጌታ ነው ስለዚህ ዛሬ ምናልባት የቀሩ በውስጣችን ያስቀመጥናቸው ጓዳ የተቀመጡ ያግሮመረምንባቸው ነገሮች ካሉ እዚሁ እንተዋቸዋለን ብለን የእግዚአብሔርን ባርኮት ቀረ የምትሉትን ነገር ተውት የቀረ የምትሉትም አልቀረም እግዚአብሔር በዛም ታማኝ ነው ብያለሁ ግን እሱ አንድ ጊዜ ተውትና የእግዚአብሔርን በጎነት ቁጠሩ እግዚአብሔር በጎነቱ በልጁ በኢየሱስ በኩል በየዕለቱ በቃሉ በኩል በመንፈሱ በኩል በጤንነት በኩል ደግሞ በብዙ በጎነት በኩል እንጀራ ይፈጥራል ያበቃ ይረዳል በብዙ ጉዳት ያገዛል ምሕረቱን ያስባል